ደህንነቱ የተጠበቀ ጽንስ ማቋረጥ ያው እርግዝን ነው ከ12 ሳምንት ከሙን በፊት ሲከናወን የሚደረግ የጽንስ ማቋረጥ ደህንነቱ የተጠበቀ ነው የሚባለው ይህንንም አገልግሎት እንግዲህ ለማግኘት በሀገራችን ህግ የተቀመጣለ በዚህ ህግ መሰረትም ስለተቀመጡት ቅድመ ሁኔታዎችና ስለ እነሱ በደንብ ማወቅ ይገባል ማለት ነው እንግዲህ በከፍተኛ ጭንቀት ያሉ ሴቶችም ጽንስን ለማስወረድ ብዙ አይነት ያልተገቡ ሙከሮችንም ያደርጋሉ ያን ማድረግ ብቻ ሳይሆን ራሳቸውንም ለአደጋ እያጋለጡ ነው የሚገኙት ይህ እጅግ በጣም ከባድ ነገር ነው ብዙ ግንዛቤው ይህ ነገር የላቸውም በእነዚህ ሴቶች መካከል መገንዘብ ይኖርባቸዋል ማለት ነው ያ ብቻ ሳይሆን አደገኛ በሆኑ ጽንስ የማስወረድ ተግባራት እየተደረጉ ነው የሚገኙት በዚህም ውስጥ በብዙ ሺ የሚቆጠሩ ሴቶች እየሞቱ ነው የሚገኙት ሞት ብቻ አይደለም ህይወት ማጣት ብቻ ሳይሆን ለኢንፌክሽን ና ለመካንነት እየተጋለጡ ነው በጤና ተቋም ውስጥም በዶክተር አሊያም ደግሞ በተለይ በልዩ ሁኔታ በሰለጠነ ነርስ መደረግ ይኖርበታል ምንም አይነት መድኃኒቶችን በራሳቸው ጊዜ እንዳይወስዱ ይመከራል ማለትም በቀድሚያ ከሀኪም ወይም ደግሞ ከነርስ ጋር ሳይነጋገሩ በብልት ውስጥ ምንም ነገር ማስገባት የለባቸው ማለት ነው ይህም የምናደርገው ለምንድነው ነው በጤና ተቋም ውስጥም በዶክተር ወይም ደግሞ በተለያዩ ሁኔታ በስለጠነ ነርስ መደረግ አለበት ምንለው ከዚህ ከዚህ አንጻር ነው ይህ ብቻ ሳይሆን በአፍ የሚወሰዱ የባህል መድኃኒቶችንም ሆነው ከፋርማሲ የሚገኙ መድኃኒቶችን መጠቀም እጅጉኑ አደገኛ ነው ሆድን መደብደብ እነዚህ በቃ ማይመረጡ ሀሳቦች ናቸው አሁን ጤናማ ባልሆነ መንገድ ማስወረድ ሲፈልግ ምንድን ነው ራሳቸውን አውቁ ከፍተኛ ቦታ ላይ ከከፍተኛ ቦታ ወደ ታች መጣል ይሆናል በዚህ አጋጣሚ ራሳቸውም ህይወታቸውን ሊያጡ ይችላሉ ያ ብቻ ሳይሆን ሆዳቸውን መደብ የሚደበድ አጋጣሚዎች አሉ እዛው ያው ጽንሱ እዛ ሆድ ውስጥ ስለሚገኝ ያንን ቦታ እንደዚህ የመደብደብ ሁኔታዎች ይኖራሉ መቀጥቀጥ ሊያ ብቻ ሲሆን የውስጥ አካላትን በመጉዳት አደጋ ሊያስከትሉም የሚችሉባቸው አጋጣሚዎች እየተፈጠሩ ነው የሚገኙት በመሆኑም እንግዲህ እነዚህን ነገሮች ከማድረግ መቆጠብ ይኖርባቸዋል ማለት ነው በሴት ብልት ውስጥ እንግዲህ እንጨት ሽቦ የፕላስቲክ ትቦ ቅጠላ ቅጠሎች አለም ደግሞ የባህል መድኃኒቶችን ማስገባት እዚህ ማድማት ኢንፌክሽንና ጠፋሶችንም ሊያስከትሉ ይችላሉ እጅጉን በጣም አሁን እነዚህ ነገሮች ስንጠቅስ እጅግ በጣም ዘግናኝ የሆኑ ነገሮች ናቸው እንጨትን መክተት ሽቡ እነዚህ ነገሮች ማድረግ እጅግ በጣም አስቸጋሪ ነው አደለም እና ያንን ነገር ለሚተገብሩ እነዚህ ነገሮችን እዛ ማህፀን ውስጥ ማስገባት ራሱ እጅጉኑ ለመናገርም ከባድ ሁኔታ ውስጥ ያሉት ግን አንዳንዶቹ ወጥ መልክ ያንን ነገር ለማድረግ ሲሉ እነዚህን ነገሮች እየተጠቀሙ ነው ያሉት እነዚህን ሲጠቀሙ ደግሞ ለከፍተኛ የሆነ ኢንፌክሽን እየተጋለጡ ነው የሚገኙት ያ ብቻ ሳይሆን ጠባሳም በሰውነታቸው እያስከትሉ ነው የሚገኙት ማለት ነው በመሆኑም እንግዲህ እነዚህ ነገሮች ከማድረግ መቆጠብ ይኖርባቸዋል እንላለን ጽንስን በጤና ተቋም ወይም ደግሞ ወደ ጤና ተቋም መታችሁ በምን መልኩ ነው የምታቋርጡት ስለሚሉት ጥያቄዎች አንደኛው በመድኃኒት ወይም ደግሞ በክኒን መልክ የምንሰጣቸው ማለት ነው ይህም እስከ ዘጠኝ ሳምንት ከሆነ ሴትየዋ የምክር አገልግሎት ተሰጥቷት ቤቷን ተመልሳ ህክምናውን መውሰር ትችላለች ማለት ከሚሰጣት ከምክክር ጋር ያንን መውሰድ ትችላለች ማለት ነው ሌላኛውና ሁለተኛው ደግሞ በጤና ተቋም የሚደረግ የውርጃ መንገድ አለ ይህ ደግሞ በመሳሪያዎች የታገዘ ሲሆን እሱም ኤምቪኤ ወይም ደግሞ ማኑዋል ቫኪም አስፒሬሽን ተብሎ የሚጠራ ነው ይህ ውርጃ አይነት ታካሚዋ ፍጹም ህመም ሳይሰማትና ለኢንፌክሽን እንዳትጋለጥ ተደርጎ ነው የሚከናወነው ቅድም ብለን እንደተናገሩም እስከ 12 ሳምንት ለተፈጠረ እርግዝናዎች ሊሰራ ይችላል በአጠቃላይ እንግዲህ በሰለጠነ ባለሙያ ና በጤና ተቋም የሚደረጉ ውርጃዎች አሉ እነዚህ ውርጃዎች በጣም ሴቭ ና አስተማማኝ ውርጃዎች የምንላቸው ማለት ነው ያ ብዙ ጊዜ ውርጃ አንመክርም አይመከርም ያው ነገር ግን ግዴታ መደረግ ካለበት ደግሞ በጤና ተቋም በሚሰጥባቸው በነዚህ በሁለቱ መንገዶች ማድረግ ነው ብለን እንመክራለን ማለት ነው